የኢትዮጵያ ሶሻሎጂስቶች፣ ሶሻል ወርከርና አንትሮፖሎጂስቶች ማህበር በየአመቱ እንደሚያደርገው ዘንድሮም አመታዊ የጥናትና ምርምር ጉባኤውን አካሂዷል። አካዳሚያዊ ፋይዳቸው ከፍ ያሉ ናቸው የተባሉትን እንዲሁም በቀጥታ ከማህበራዊ ህይወት ጋር የተዛመዱ ጉዳዮች የተዳሰሱበት የጥናትና ምርምር ስራዎች በማህበሩ አስተባባሪነት እንዲቀርቡ አድርጎ መጠነኛም ቢሆን ውይይት እንዲደረግበት አደራድሮ ነበር። በዚህ ጉባኤ ላይ ጥናቶቻቸውን ካቀረቡ የዘርፉ ምሁራን መካከል የአዲስ አበባ ዩኒቨርሲቲ ነባር መምህር የነበሩትና አሁን ፎረም ፎር ሶሻል ስተዲስን የሚመሩት ዶክተር የራስ ወርቅ አድማሴ ይገኙበታል። ዶክተር የራስ ወርቅ በአነጋጋሪነቱ እስካሁንም በስፋት የዘለቀውን የጫት ጉዳይ ነው የምርምራቸው ርዕስ ያደረጉት። የጫት ነገር በኢትዮጵያ የመስፋፋቱ አዝማሚያ እንዲሁም በተለያዩ ቦታዎች እየተጠለቀለቀ መምጣቱ እንዳሳሰባቸውና አጽንኦት እንዲሰጥበት በመጠየቅም ነው በጥናታቸው ያመለከቱት። ዶክተር የራስ ወርቅ ለሸገር ይህንኑ ሀሳባቸውን እንዲህ ተናግረዋል። ጫት በሀገራችን በአጭር ጊዜ ውስጥ ለማለት ይቻላል ተስፋፋ። በፊት በአንዳንድ አካባቢዎች ይዘወተር ነበረ። እነኛ የሚዘወተርባቸው አካባቢዎችም ደግሞ ቀስ በቀስ ከባህላቸው ጋር አያይዘው ስለነበረ የሚጠቀሙበት፣ ለምሳሌ የተወሰነ ጊዜ ነው የሚቅሙት፣ ምግብ በልተው ነው፣ ለራሳቸውም ተጠንቅቀው ነው እና የመሳሰለው ነገር ነበረ። እንግዲህ ከዛ በኋላ ከምስራቅ ሀገሪቱ ክፍል፣ ከደቡብ ሀገሪቱ ክፍል ወደ ሰሜን፣ ወደ ምዕራብ፣ ወደ ከተማ እየተስፋፋ ሄደ። ይሄ በሚሆንበት ጊዜ በአብዛኛው ደግሞ በወጣቱ በትምህርት ላይ ባለው በተማረው ሰው አካባቢ፣ በኃላፊነት ላይ ባሉ ሰዎች አካባቢ ጭምር እየተስፋፋ ሄደ። ይሄ እንደ ሰደድ እሳት ነው የሄደው። የስፋት መጠኑ እጅግ አይሎ የሚታየው ደግሞ ሁሉን መርምሩ መልካሙንም አጽኑ ተብለው በተቋቋሙት የኢትዮጵያ ዩኒቨርሲቲዎች መሆኑ ነገሩን ይበልጥ አሳሳቢ አድርጎታል። ዩኒቨርሲቲዎች ጥሩ የጫት አምባሳደሮች ሆነዋል የሚሉት የማህበራዊ ሳይንስ ተመራማሪው ዶክተር የራስ ወርቅ በቅርቡ ዶክተር ሰለሞን ተፈራ ያጠኑትን የጫትና የዩኒቨርሲቲዎችን ሁኔታ የዳሰሰ ጥናት ዋቢ አድርገው ሲነግሩን በሁሉም ዩኒቨርሲቲዎች ጫት መቃሙ የተዘወተረ ጠባይ ሆኗል። በቃሚዎች ቁጥር ከፍተኛነት አክሱም ዩኒቨርሲቲ የሚስተካከለው አልተገኘም። ዩኒቨርሲቲዎች ውስጥ ከፍተኛ የቃሚ ቁጥር መገኘቱ ብቻ ሳይሆን የቱ ዩኒቨርሲቲ ከየቱ ይበልጣል የሚለው ላይ አክሱም ዩኒቨርሲቲ አንደኛ ሆኖ ተገኘ። አዲስ አበባ ዩኒቨርሲቲ የሕክምና ጥቁር አንበሳ ያለው የሕክምና ትምህርት ቤት ዝቅተኛ ሆነ። እንግዲህ እነሱ ይዞት የሚመጣውን ጦስ ስለሚያውቁ ተማሪዎቹ አይቆሙ። እዛ ግን እንግዲህ የኢትዮጵያ ኦርቶዶክስ እምነት ማዕከል የሆነ ለሺህ ዓመታት ያ ማዕከል ዋነኛ የጫት መናኸሪያ ሆኗል። በዚሁ በጫት ሰበብ የተማሪዎች ህይወት የጠፋበትን አጋጣሚም ከዶክተር የራስ ወርቅ አንደበት ሰምተናል። የአሶሳ ዩኒቨርሲቲ ተማሪዎች ወደ ጫት ማሳዎች ዘልቀው ለመቀነጣጠብና ለመስረቅ ሲሞክሩ ገበሬዎች ይደርሱባቸዋል። ተማሪዎቹም እግር አውጭኙን ተያያዙት። ከተማሪዎቹ አንዱ ግን መለስ ብሎ ከአንደኛው ገበሬ ጋር እሰጥ አገባውን ያዘ። ይህኔ ግብ ግቡ አይሎ ተማሪው በድብደባ ለሞት በቅቷል። የጫት ሱሰኝነት በዚህ ሳይወሰን መንግስትን ጭምር ለምርኮ የዳረገ ነው። መንግስትም ከጫት በሚያገኘው ገቢ በሱስ ተጠምዷል። የሀገሪቱ አብይ እቅዶች ሲነደፉም ጫትን ለመተማመኛነት ተይዞ እንደሆነ የምሁራኑ ጉባኤ ላይ ሀሳቡ ተነስቷል። በጫት የተሸፈነው የኢትዮጵያ መሬት እለት እለት እያደገ በ160% ከፍ ብሏል። የጫት ምርቱ ደግሞ 243% አድጓል። ስለዚሁ ጉዳይ ዶክተር የራስ ወርቅ የሚጨምሩልን አለ። 20% የሚሆነው የኢትዮጵያ ገበሬ ቢያንስ አንድ የጫት ተክል አለው። 20% ያህል የኢትዮጵያ ሕዝብ ከሴቶቹ ወደ 11%፣ ከወንዶቹ ወደ 16% የሚሆነው ጫት ቅሟል ቢያንስ አንድ ጊዜ። በጫት የተለከፉ ኢትዮጵያውያንን ለማከምና ማገገሚያ እንዲሆኑ የሚከፈቱ ክሊኒኮችና የሕክምና ማዕከላት በህሙማኑ ተጨናንቀው መዋል ማደርም ጀምረዋል። የጫት አመንዣኪዎች ቁጥር እየጨመረ በጤናና በመላው አካል ላይ ጫት ከሚያደርሰው ጉዳት አልፎ ተርፎ ኢኮኖሚውንም ቤተሰብንም ክፉኛ እያደቀቀው ነው ይላሉ የሶሺዮሎጂው ሰው። ባልየው የጫት ሱሰኛ ሆኖ የጫት ብድር ውስጥ እየገባ ብድሩን እንደከፈለ ደግሞ ሌላ ብድር ውስጥ እየገባ ሁልጊዜ ወጪ፣ ምንም ተቀማጭ እንዳይኖር፣ ለልጆች ትምህርት ቤት፣ ለአልባሳትና ለመሳሰለው ለምግብ እንዳይኖር ካደረገ ጭቅጭቅ ይኖራል ቤት ውስጥ። የባልነት ሚናውን
ለመወጣት ስላዳገተው የቤተሰቡ ኑሮ የሐረር ውስጥ የጠቅላይ ፍርድ ቤት ዳኛ የሆኑት አንዱ ቃለ መጠይቅ ተሳታፊ ነበሩ። እሳቸው ነበሩ ብዙ የሚመጣው የባልና ሚስት ጭቅጭቅና ፍቺ ወደኛ የሚመጣው ከሱ ጋር የተያዘ ነው ያሉት። በጤና ላይ ጫት የሰውነት ክፍልን የማይነካው የለም ነው የሚሉት። ከከንፈር ጀምሮ ከጥርስ ጀምሮ ድድን በሳምባ ላይ የሚያመጣው በፊንጢጣ ላይ የሚያመጣው ተዘርዝሮ ትልቅ ሊስት የሚሆን ነው። እንዲህ ከሆነ ታዲያ ምን ቢደረግ ይሻላል ለሚለው ጥያቄ ዶክተር የራስ ወርቅ የሚሰጡት የመፍትሄ ሐሳብ ጫትን መቃም ማስቆም ባይቻል እንኳን ብርቱ ቁጥጥር ለማድረግ የሚረዱ ህጎችን ማሰናዳትና መተግበር፣ ወደ ውጭ የሚደረገውን የጫት መጠንም አብዝቶ በሀገር ውስጥ ግን በመጠኑ ማቀብ ቢቻል ለአእምሮ እንክብካቤ የበለጠ ትኩረት ቢሰጥ የተሻለ እንደሆነ ሐሳባቸውን ይናገራሉ። አሁን እኔ የምለው ምንድነው እኛ ሀገር ሬጉሌት ብናረግና ያገራችን ኮንሳምፕሽን ብንቀንስ እንደ ቡና አሁን እኮ እኛ ጥሩ ቡና ወደ ውጭ ነው የሚላከው አይደል? ስለዚህ ጫት ወደ ውጭ የሚሄደውን ጫት ይጨምራል እንጂ አይቀንስም። ስለዚህ ቢያንስ ለህዝባችን እኔ ኤቲካሊ ትክክል አይመስለኝም አድንዛጅ ነገር ለሌላም ሀገር መስጠት። ግን ይሄ የኢኮኖሚያችን ዋልታ ነውና አትንኩት የሚለው አይሰራም። እኛ በሀገራችን ብንቀንሰው ኤክስፖርቱን ይጨምራል እንጂ አይቀንስም።